በስራ ላይ የሚገኙ ከአነስተኛ እስከ ትልልቅ ፋብሪካዎች የግንባታ ግብአታቸው ከውጭ ሀገራት በከፍተኛ የውጭ ምንዛሬ የገቡና የተተከሉ ናቸው። ይህንን ለማስቀረት ደግሞ በቴክኖሎጂ ዘርፍ የተሰማሩ ባለሙያዎችና በዘርፉ ላይ የሚሰሩ ተቋማት አቅማቸውን በማጎልበት በሀገር ውስጥ እውቀት መተካት እንደሚያስፈልግ ባለሙያዎች ያስገነዝባሉ። ቢጂአይ ኢትዮጵያ ኢንዱስትሪያል ኢንጂነሪንግ የተሰኘው ተቋም በወጣቶች የተቋቋመ ድርጅት ሲሆን በዋናነት የእንስሳትና የሰዎች ምግብን ማቀነባበሪያ ፋብሪካዎችን በመስራት ከ60 በላይ የእንስሳት መኖ ፋብሪካዎችን ወደ ስራ እንዲገቡ ማድረጉን የድርጅቱ መስራችና ስራ አስኪያጅ አቶ ቢጂአይ ናይከነሬሽ ተናግረዋል። የምናመርተው የምግብ ማቀነባበሪያ ማሽኖችን ነው። ምግቦች ለእንስሳቶችም ለሰዎችም። በቀጣይነት ደግሞ የማዕድን ልማት መስሪያ ማሽነሪዎችን ነው የምናመርተው። ሌላው ደግሞ እነዚህ ማሽነሪዎች ለማምረት ጥሬ እቃዎቹ በጠቅላላ እዚህ ያሉትን ነው የምንጠቀመው። አሁን ዲዛይን ሰርተን ጥሬ እቃ ፈልገን አይደለም የምንሄደው። አቬለብል የሆኑ የመኪና የገቡ የሌላ ፓርቶች የገቡ እቃዎችን ሰብስበን እነሱን ወደ ማሽን መለወጥ ነው። በድርጅቱ የሚሰሩ የምግብ ማቀነባበሪያ ፋብሪካዎች ከውጭ ሀገራት ከሚመጡ ተመሳሳይ ፋብሪካዎች ጋር ሲነጻጸር በዋጋ ቅናሽ መሆናቸውንም ስራ አስኪያጁ ተናግረዋል። በሳምፕል ደረጃ እኛውን ብናየው ደብረ ብርሃን የሚተከል ነው። ሰሞኑን በ30 ኩንታል በሰዓት ነው የሚተፋው የሚሰራው። 30 ኩንታል በሰዓት የሚተፋን መሽን ከውጭ ሀገር እናምጣ ብል ከዚህ ዋጋ እጥፍ ነው የሚገኘው። የትራንስፖርት ኮስት አለ፣ ፍራይት ኮስት እንደውም አሁን ወደ $10,000 በላይ ሆኗል አንድ ኮንቴነር ትራንስፖርት ለማድረግ። ከዛ ከውጭ የሚመጣ ባለሙያ አለ ለተከላ ምናምን። ከዛ በኋላ ከተተከለ በኋላ ከውጭ የሚመጣ ስፔር ፓርት አለ። መጨረሻ ላይ ሲበላሽ ትራብል ሹቲንግ ወይንም ደግሞ ማስተካከሎችን እንትን የሚያደርጉ ከውጭ አምጥተው ነው። ነገር ግን የኛ ይሄን ሁሉ ነገር የሚቀርፍ ስለሆነ በዋጋም ተመጣጣኝ ስለሆነ ይመስለኛል ሽያጩ ትልቅ የሆነው። ድርጅቱ ከ300 በላይ ለሚሆኑ ወጣቶች የስራ እድል የፈጠረ ሲሆን ያነጋገርናቸው ባለሙያዎች የተሻለ እውቀትና ገቢ ማግኘታቸውን ተናግረዋል። በጣም ብዙ ለውጦች አሉ። ሰርቼ ቤተሰቤንም እረዳለሁ። ረጅም 3 ዓመት አካባቢ ሰርቻለሁ። ለውጤ እንዲሁም በአይንም ይታይ ነው። ኢኮኖሚካሊ ሞር ደግሞ ኖሌጅ ማለት እዚህ መስራት እንደሚቻል ሞር ተምሬበታለሁ። ከትምህርቱ ባለፈ በአካልም ደግሞ እዚህ ጋር ሞር አገር ውስጥ መስራት እንደሚቻል አይቼበታለሁ። ራሴን ችዬ ቤተሰብን መርዳት ችዬ እንደገና ደግሞ አሁን ላይ የራሴ በቂ ድርጅት እንዲኖረኝ አድርጌያለሁ። አሁን ወደ ፓርቶች እየሰራሁ ወደ ማቅረብ ደርሻለሁ። የጅማ ዩኒቨርሲቲ የስራ አመራር መምህር ረዳት ፕሮፌሰር ሽመልስ ዘውዴ ወጣቶች በቴክኖሎጂው ዘርፍ ራሳቸውን በማብቃት ስራ ፈጣሪ መሆን እንዳለባቸው ይናገራሉ። ወጣቱ ምንድነው ትምህርት ይማራል፣ ይጨርሳል፣ ስራ ለመቀጠር ጠባቂ ነው የሚሆነው። ያ ሳይሆን የተማረበት ሙያ ሰራበታለሁ ብሎ ማሰብ ነው። ከሌሎች ጋር በመስራት ራሱን መለወጥ ይችላል። ቁጭ ብሎ ስራ ይምጣልኝ ብሎ መጠበቅ አገርን ማያሳድግም የሰው ህይወትንም አይለውጥም። ስለዚህ ኢንጂነር ከሆነ አያማን ኢንጂነር፣ ስለዚህ መስራት ይችላለሁ ብሎ ኦፖርቹኒቲዎቹ እንዲግ ማድረግ። መንግስት ምናልባት አይዶን ነው ሁሉን ነገር ወደ መንግስት ማሳበብ ጥሩ ላይሆን ይችላል። እንደዚህ በግሩፕ የሚሰሩበት መንገድ ቢያመቻችላቸው ብዙ አቅም ያላቸው ግን ወደ ማርኬቱ ለመግባት ፈርተው የሚቀመጡ ብዙ ልጆች ስለሚኖሩ ለሀገር እድገት ለቴክኖሎጂ ፈጠራ ትልቅ ነገር ያደርጋል። በአሁኑ ወቅት መንግስትም ይሁን በግሉ ቴክኖሎጂ ዘርፍ የተሰማሩ አካላት በተለይም ከውጭ የሚገቡ ምርቶችን በሀገር በቀል እውቀት በመተካት የሀገሪቱን ኢኮኖሚ መደገፍ እንደሚገባ የዘርፉ ባለሙያዎች ያስገነዝባሉ።